ህይወትን ቀላል ለማድረግ 11 ምክሮች። አብዛኞቻችን ከሚያስፈልገው በላይ የተወሳሰበ ህይወት እንደምንኖር ያውቃሉ። የምንጨነቅባቸው ብዙ ነገሮች አናጣም። እናም በእለት ተእለት ተግባራችን ውስጥ ብዙ ጭንቀት ያጋጥመናል። ይባስ ብሎ አብዛኞቻችን በጣም እስኪዘገይ ድረስ እንኳን አናስተውለው። በቅርብ የተደረገ ጥናት እንደሚያመለክተው በአማካይ ሰው በየቀኑ የሚያስጨንቀው ከ60 በላይ ነገሮች ያሉት ሲሆን አብዛኞቹ ነገሮች ግን ብዙ የማይካበዱ ናቸው። ጭንቀት በህይወት ላይ አንዳንድ ከባድ የጤና ችግር ሊያስከትል ይችላል። በዚህ ቪዲዮ ጭንቀትን የሚያስከትሉትን ነገሮች በማስወገድ ህይወታችንን ቀላል ማድረግ እንዴት እንደምንችል እንማራለን። በቅድሚያ ግን አዳዲሶች ሰብስክራይብ በማድረግ የነቁ አምሮ ቤተሰብ ይሁኑ። 1. መርዛማ ሰዎችን ማስወገድ። ህይወታችንን ለማቅለልና ጭንቀትን ለማስወገድ በእውነት ከፈለግን በአካባቢያችን ያሉት መርዛማ ሰዎች መተው ያስፈልገናል። መርዛማ ሰዎች ሁልጊዜ አሉታዊና ሁልጊዜ ወደታች የሚያወርዱን ሰዎች ናቸው። እንደነዚህ አይነት ባህሪ ያላቸው ሰዎች ፈጽሞ ደስተኛ አይደሉም እና ሁልጊዜ በአሉታዊ መልኩ የሚያወሩት ነገር የማያጡ ናቸው። በህይወታችን ውስጥ እንደነዚህ አይነት ሰዎች ካሉ ለማስወገድ ጊዜው አሁን ነው። በእውነቱ እንደዚህ አይነት ሰዎች በህይወታችን ውስጥ አያስፈልጉንም። 2. በግል ምንም ነገር አለመውሰድ። በምርምር መሰረት ጫና የሚፈጥሩብን አብዛኞቹ ነገሮች በፍጹም ግላዊ አይደሉም። ብዙውን ጊዜ ዓለምን እንዴት እንደምናየው ነጸብራቅ ናቸው። ለምሳሌ አንድ ሰው ከፊት ለፊታችን ቢተፋ ወይም ቢያልፍ ያ በእኛ ላይ የሚደርስ የግል ጥቃት አይደለም። ሰውየው ጨዋነት የጎደለውና ለሌሎች ሰዎች ደንታ የሌለው መሆኑን የሚያመለክት ብቻ ነው። ስለዚህ በህይወታችን እንደነዚህ አይነት ነገር ሲገጥመን በግል አንውሰደው፣ ትኩረትም አንስጠው፣ ህይወታችንንም እንዲረብሽ አንፍቀድ። 3. ያለፈን ነገር መተው። ለብዙዎቻችን የጭንቀት መንስኤ ከሆኑት መካከል አንዱ ያለፈው ጊዜያችን ነው። ብዙዎቻችን ከዚህ በፊት ስለተፈጸሙብን ነገሮች ማሰብን ቶሎ ማቆም አንችልም እና በሐሳብ ዛሬን መኖር ትተን ያለፈውን እንኖራለን። ይህ ልማድ ጭንቀታን ብሎም ደስተኛ እንዳንሆን ያደርገናል። ይህንን ለመቋቋም በጣም ጥሩ መንገድ ያለፈውን ጉዳዮቻችንን መተው ነው። ከኛ ጋር የተሸከምናቸው ሁሉንም አሉታዊ ትውስታዎች እና ሁሉንም ስቃዮች እንተው። ህይወትን በጥሩ መልኩ ለመቀጠልና እንደ አዲስ ለመጀመር ጊዜው አሁን ነው። 4. ሌሎች ሰዎች ምን ይሉኛል ማለትን ማቆም። የጭንቀት መንስኤ ከሆኑት ነገሮች አንዱ ሌሎች ሰዎች ስለኛ ስለሚያስቡት ነገር መጨነቅ እንደሆነ ያውቃሉ? ብዙ ጊዜ እና ጉልበት የምናጠፋው ሰዎች ስለኛ ምን ሊናገሩ ወይም ሊያስቡ እንደሚችሉ በመጨነቅ ነው። ይህ ደግሞ የበለጠ እንድንጨነቅ ያደርገናል። ይህንን ለመቋቋም በጣም ጥሩ መንገድ ሌሎች ሰዎች ስለሚያስቡት ነገር መጨነቅ ማቆም ነው። የሚያስደስተንን ብቻ እናደርግ። ሌላው ሰው ስለሚናገረው አንጨነቅ። 5. የምንውልበትን ማሳመር። ለምሳሌ ክፍሎቻችንን ወይም ቢሮአችንን እንመልከት። ምን ያህል የተዝረከረከ ነው? ነገሮችን እየተጠቀምንበት ባይሆንም ነገር ግን አሁንም በሱ ላይ ተንጠልጥለናል? መልሳችን ብዙ ከሆነ ህይወትን ለማስተካከል ጊዜው አሁን ነው። የማንጠቀምባቸውን እና የማያስፈልጉን ነገሮች እናስወግድ። ይህ ህይወታችንን በጣም ቀላል ያደርገዋል። ሁሉም ነገር ንጹህና የተደራጀ ሲሆን እናም ስንመለከት በጣም ትንሽ ጭንቀት ይሰማናል። ይህ ህይወት በቁጥጥር ስር እንደሆነ የሚያሳይ ምልክት ነው። 6. እንቢ ማለትን እንማር። አይሆንም ማለት አብዛኞቻችን አንፈልግም። ሁልጊዜ መርዳት እንፈልጋለንና ሁልጊዜ አዎ ማለት እንፈልጋለን። ነገር ግን ይህ ወደ ብዙ ጭንቀት ሊያመራን ይችላል፣ ምክንያቱም ጊዜያችንን በአግባቡ መምራት ስለሚያስቸግረን። ይህንን ለመቋቋም ከሁሉ የተሻለ መንገድ እንቢ ማለትን መማር ነው። በተጣበበ ጊዜ ላይ ሆነን አንድ ሰው ለእርዳታ ሲጠይቀን ልንረዳው እንደማንችል እንንገረው። ይህ ማለት ግን ማንንም መርዳት የለብንም ማለት አይደለም። ይህ ማለት እኛ ለመርዳት የተስማማንባቸው ነገሮችን የበለጠ መምረጥ
ያስፈልገናል ማለት ነው። 7 ቀናችንን ባውንታዊ እንጀምር። በቅርቡ የተረጋገጠናት እንደሚያሳየው ቀናቸውን ባውንታዊ ሐሳቦች የሚጀምሩ ሰዎች በቀን ውስጥ ለጭንቀት የመጋለጥ እድላቸው አነስተኛ ነው። ስለዚህ ህይወታችንን ለማቅለል ከፈለግን ቀናችንን ባውንታዊ ሐሳብ መጀመር አስፈላጊ ነው። የምናመሰግንባቸውን ነገሮች እናስብና በህይወታችን መልካም ነገሮች ላይ በማተኮር ጥቂት ደቂቃዎችን እናሳልፍ። ይህ በቀሪው ውሏችን ጥሩ ነገር ያስቀምጣል እና ለጭንቀት የመጋለጥ እድላችንን አነስተኛ ያደርገዋል። እንዲሁም በህይወታችን አውንታዊ ገጽታዎች ላይ የበለጠ ትኩረት እንስጥ እና በትንሽ ነገሮች ላይ የመጨነቅ እድላችንን ይቀንሳል። 8 ለራስ ጊዜ እንስጥ። ህይወታችንን ቀላል ለማድረግ ከፈለግን ለራሳችን ጊዜ መስጠት በጣም አስፈላጊ ነው። ዘና ለማለትና ባትሪያችንን መሙላት እንድንችል ለራሳችን የተወሰነ ጊዜ መውሰድ ያስፈልገናል። ለራሳችን ጊዜ ካልሰጠን ውጥረትና ጭንቀት ውስጥ እንገባለን። ስለዚህ በቀን መቁጠሪያችን ውስጥ ለራሳችን የተወሰነ ጊዜ ማቀዳችንን እናረጋግጥ። ይህ ዘና ለማለትና ጭንቀትን ለማስወገድ የተወሰነ ጊዜ እንዲኖረን ያደርጋል። ወደ ስራ ስንመለስ የበለጠ ውጤታማ እንሆናለንና በእጃችን ባሉት ተግባራት ላይ ማተኮር እንችላለን። 9 ሁልጊዜ እውነተኛ እንሁን። ታማኝነት በህይወት ውስጥ ሊኖረን ከሚችሉት በጣም አስፈላጊ እሴቶች ውስጥ አንዱ ነው። እውነተኛ ስንሆን በዙሪያችን ካሉ ሰዎች ጋር መተማመን መፍጠር እንችላለን እና ይሄ ህይወታችንን በጣም ቀላል ያደርገዋል። ታማኝ መሆን ማለት ከሌሎች ሰዎች ጋር ብቻ አይደለም፣ ለራሳችን ታማኝ መሆንን ይጨምራል። ታማኝ ስንሆን ለሆነው ነገር ሁሉ ፍራቻ አይሰማንም እና ይህ ህይወታችንን ቀላል ለማድረግ ይረዳናል። 10 አስፈላጊ ሆኖ ሲገኝ እርዳታ እንጠይቅ። ብዙ ሰዎች ሁሉንም ነገር በራሳቸው ለማድረግ ይሞክራሉ፣ ነገር ግን ይህ ሁልጊዜ የሚቻል አይደለም። አንዳንድ ጊዜ በዙሪያችን ካሉ ሰዎች እርዳታ መጠየቅ አለብን። ከመጠን በላይ የመጨነቅ ስሜት ከተሰማን እርዳታ ለመጠየቅ አንፍራ። በዙሪያችን ያሉ ሰዎች እኛን ለመርዳት በጣም ደስተኛ ይሆናሉ። ይህ ደካማ እንደሆንን ወይም ነገሮችን በራሳችን ማስተናገድ እንደማንችል አያደርገውም። እርዳታ ስንጠይቅ በአካባቢያችን ያሉትን ሰዎች እንደምንተማመንባቸው እያሳየን ነው። ይህ በዙሪያችን ላሉ ሰዎች የበለጠ ጠንካራ ግንኙነት ለመፍጠር ያግዘናል። 11 ጤናችንን መንከባከብ። በስራና በሌሎች ግዴታዎች ስንጠመድ ጤናችንን እንዘነጋለን። ነገር ግን ደስተኛና ቀላል ህይወት ለመኖር ከፈለግን ጤናችንን መንከባከብ በጣም ያስፈልገናል። ጤነኛ ስንሆን የበለጠ ጉልበት እናገኛለን እና የምንደሰትባቸው ብዙ ነገሮችን ማድረግ እንችላለን። እንዲያውም የመታመም እድላችን አነስተኛ ይሆናል። ስለዚህ ጤናማ ምግቦችን መመገብ፣ በቂ የአካል ብቃት እንቅስቃሴ ማድረግ እና በቂ እንቅልፍ በመተኛት ጤናችንን መንከባከባችንን እናረጋግጥ። ጤናማ ስንሆን ህይወታችንን ቀላል ማድረግ እንችላለን። የዛሬ ቪዲዮአችን እስካሁኑ ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እያመሰገንን ቪዲዮአችንን ከወደዱት ላይክ፣ ሼር ያድርጉት። በቀጣይ ቪዲዮ እስከምንገናኝ በእያላችሁበት የዓለም ዳርቻ ሰላምና ጤና ይብዛላችሁ። ቻው።